كتاب التوحيد الذي هو حق الله على العبيد لشيخ الإسلام ومجدد دعوة التوحيد محمد بن عبد الوهاب بن سليمان التميمي رحمه الله تعالى. السلام عليكم ورحمة الله وبركاته. بسم الله الحمد لله والصلاة والسلام على رسول الله. داري من نايو. باب لا يذبح لله بمكان يذبح فيه لغير الله، وقول الله تعالى لا تقم فيه أبدا لمسجد أسس على التقوى من أول يوم أحق أن تقوم فيه، فيه رجال يحبون أن يتطهروا والله يحب المطهرين. عن ثابت بن الضحاك رضي الله عنه قال نذر رجل أن ينحر إبلا ببوانة، فسأل النبي صلى الله عليه وسلم فقال هل كان فيها وثن من أوثان الجاهلية يؤبد؟ قالوا لا. قال فهل كان فيها عيد من أعيادهم؟ قالوا لا. فقال رسول الله صلى الله عليه وسلم أوف بنذرك، فإنه لا وفاء لنذر في معصية الله ولا فيما لا يملك ابن آدم. رواه أبو داود وإسناده على شرطهما. باب لا يذبح لله بمكان يذبح فيه لغير الله. يا شيخ رحمه الله رئيس السادة عشر كلام تكتلات قوامة عشر راسو يتواب النعمة بل لا فيه كما تطباب الله اسم كالله جل الله كان مارد يهني من ملكة حكمنا يتواله أهم كالزوغة بتياج الناس بتكتلين بمياز بمكتل رئيس. باب لا يذبح لله بمكان يذبح فيه لغير الله كالله جل الله كان بمتارد بثبوت علي لا الله مارد عايز تعلم كالله جل الله كان بمتارد بثبوت علي يشرك أرد مفزأم بثبوت علي لا الله يتارد أي تارد مالك مارد عايز تعلم عايز فكرم لا مالكنا. وقول الله تعالى يلاك أجيت الله اندي لان لا تقم فيه أبدا بوستو فزأمون داتكم با مسجد الضرار تبلو متاوكو فمسلموش مكاكل فيتنا لمفتر ملايت لمفتر عندهم دبا أن تنكل ينقبوا سواجين يتنقوا سواجين إيازوا لسيرا لا تنكل ميواجوا بثبوتا أدربوا كمسارة مسجد نبر مسجد بلو مسرته نبي صلى الله عليه وسلم ولا تبخز مجابه التبت مسجد ستنا لأقمد كاموش زناب سيهون يميسا قدوبت نامته عند التايل متى عند تساقد بثبلو نبي صلى الله عليه وسلم يمعكروا جوال ملك تنياو إن شاء الله جو سندرس إن شاء الله بلو قال قبول الله جو نقرقن كالله سبحانه وتعالى وحي متى يتزقى جو مسجده إن دار ثبوت لا صلاة سيهون الله سبحانه وتعالى لما قزات سلم فرات سيهون لا تنكول إن تزقى جو بوحي درسات جو قناس مكات كم يبطون خانا لتبقوا ملك تنياو لكو اندي فرس أدربوت ملك تنياو صلى الله عليه وسلم بتاريكه من تبلو يتوقعن مسجد الضرار تبلو يتوقعن مالتنو إن تفرس تقاتل السمى لبكاب لا تقوم فيه أبدا فاسمو بالزوست إن دهت قومال بجرش إن دهت قوم لمسجد أسس على التقوى بتقوى لا يتمسرت ويتقنبو مسجد من أول يوم كمن نشو كما جمر جمر الله اللهم فرد لتقوى يتمسرت ومسجد أحق أن تقوم فيه لتقوم بدي بلد يتقبان لتقوم ميقبانتنو الله اللهم فرد تعلمو يتمسرت مسجد أسنو لتنكول يتزقاجبو تالعير اللهم مالتن الناس لا يتفلقوا لا تقوم فيه أبدا بفتصم بجراش الزان دات تقوم قالك إن أنت وش تنقول توقع كثمال نقرقن أعيبك أمهم بجراش دات تقوم إذن يو الله سبحانه وتعالى لما فرات تعلمو كمن نشأ يتمسرته مسجد فيه رجال بوستو وندو تشالبت جيغنو تشالبت يحبون أن يتطهروا مترارات يميودوا من أينة مترارات من أينة مترارات ولت من أينة مترارات وجعي هناك لأي متراراتنم وستأيون كنفاق كشرك نا كليلو كم تنقلوش كونجل مترارات يميودو قوبزو تشارلو بس مسجد بس زاوست تقدر والله يحب المطهرين الله سبحانه وتعالى يميترارو تن يودا لنا الله سبحانه وتعالى يميترارو سووش يودا لنا لذيها لما يتدقات جو مسجد ازايهون سالاتيها لاتجو أشي شيخ رحمه الله كذبا في تندايين وتدقاقامي رئيسي أسكمت علو يقرآن آياتك التلالو كذا حديثي أمت علو
አልፎ አልፎ የዑለማ ንግግር ከስር ከመጨረሻ አካባቢ ያስከተሉበታል። ሐዲስ አስከተሉ እዚህ ላይ عن ثابت بن الضحاك رضي الله عنه كذي الصحابة تيزو الله ملكا مسراتون يوداد الله شونا قال اندهالو نذر رجل عند سوسلة تسالة أن ينحر لأرد لأرد سلة تسالة سلة تسالة سلة مالت من دنو قلت نوار الله سلة مالت يونا قدعي بولة ملكو لتاسبي چلال عندن يوم من المشارت سين وربت من المشارت سين وربت ለጌታዬ እንዲህ አደርጋለሁ ሰግዳለሁ ወይ እኛ ከጾማለሁ ብሎ ሸርጥ አላስቀመጠም። ይሄ ከተፈጸመልኝ ይሄ ከተሳካልኝ አላለም። ዝም ብሎ እንዲህ አደርጋለሁ ብሎ ፈጸመ። ይሄም ስለተ ብሎ ነድር የሚባለው ውስጥ ሊገባ ይችላል። ይሄ ምንም ችግር የለበትም። ሁለተኛው በሸርጥ የሚቀመጠው ከሆነልኝ ሰጥቶ መቀበል አይነት የሚመስል ማለት ነው። ይሄ ከተሳካልኝ ይሄን አደርጋለሁ። የታመመ ቤተሰብ ካለ የታመመው ከሻረ ሁለት ወር ጾማለሁ። ፈተና ካለፍኩኝ ተማሪው እንደዚህ አደርጋለሁ ሊል ይችላል። እንዲህ ይሄ ሸርጥ ነው የሆነው። ከተሳካ ያን ነገር መፈጸም ምን ይሆናል? ግዴታ ይሆናል። ነገር ግን ስለቱ ምን አይነት ነው የሚለውስም ይታያል። በወንጀል ከሆነ ስለቱ አይቻልም ከመሰረቱ። እሱ በቀጣዩ ባብ ምን ሽርክ አንነድሩ ለገይርላህ ምን ስለላለ በተወሰነተም ይስተፋ ባለች መልኩ ዘራይ እናየዋለን። ባጭሩ የተፈለገው ስለት በብዛት እዚህ ላይ ታሳብ የሚደረገው የትኛው ነው? ይሄ ነገር ከተፈጸመልኝ እንደዚህ አደርጋለሁ በሚል ሸርጥ የሚገባበት ነገር ነው ማለት ነው። የሚገባበት ዒባዳ ነው። መፈጸሙ ወንጀል ካልሆነ ምንድነው የሚሆነው? ግዴታ ይሆናል። መፈጸሙ ምን ይሆናል? ግዴታ ይሆናል። የሰው ልጅ ስለዚህ ሲሳለም አቅሙ በሚችለው መሆን አለበት። ስለዚህ ከተፈጸመልኝ የከሌን ግመል አርዳለሁ ብሎ ስለታ ይሳለም ሰው በእጁ አይደለም ሲጀመር የሱ አይደለም። ጉዳይ ከተሳካልኝ የከሌን መኪና ሽጪ እንደዚህ ያደርጋለሁ የሱ እኮ አይደለም ሲጀመር። እንዲህ አይነት ስለት የለም። ስለዚህ በአብዛኛው የሚፈልገው ስለት ስናወራ የትኛው ነው? الله سبحانه وتعالى ይሄን ነገር ከፈጸመልኝ እንደዚህ ያደርጋለሁ። በአገራችን ከአላህ ውጭ ላሉ አካላት ብዙ ስለቶች አሉ። ለሌሎች አካላት የጠፋን ስሳ ካለ እሱም ካስገኘሁልኝ እንዲህ አይነት ሰደቃ አደርጋለሁ በዚህ ፈተዋለሁኝ ብለው የሚያስሩ ሰዎች አሉ። ምሰሶ ላይ የሚያስሩ ሰዎች አሉ። ሄደው ለሸዎች የሆነ ነገር ቃል የሚገቡ ሰዎች አሉ። ወይ ነሳራዎች ጋር እንደሚታዩ ሻማ ወይ የሆነ ነገር እንደሚያደርጉት ማለት ነው። እሺ ስለዚህ ወደዚህ ነው ወደ ሐዲሱ ስንመለስ አንድ ሰው ስለተሳለ አይንሐረ ኢብለን ቢበዋና በዋና ከተባለ ቦታ ላይ ግመል ሊያርድ ስለተሳለ በዋና ከተባለ ቦታ ላይ ስለተን ሊያርድ ግመልን ሊያርድ ስለተሳለ فسأل النبي صلى الله عليه وسلم መልእክተኛውን ጠየቀ فقال ስለቱ መፈጸም ቀድሞ ተስሏል አሁን መፈጸም ነው የፈለገው ለፈጸም ወይ ነው فقال اني حدثاتهم هل كان فيها وثن من اوثان الجاهليه يعبد فيها ማለት ምንድነው እዛች ቦታ ላይ በዋና ላይ የጃሂልያ ጣዖት ነበር ወይ? በጃሂልያ ጊዜ ይመለክ የነበረ ጣዖት ነበር ወይ ቦታው ላይ ብለው ጠየቁ። ይህን ምክንያት እናስመርበት ያለ ሐጃ ያለ ምክንያት አይደለም የተነሳው። ይሄ ነጥብ ልናስመርበት ይገባል። እዛ ቦታ ላይ ወተን ነበር ወይ? ወተን ነበር ወይ? ጣዖት ነበር ወይ? ከጃሂልያ ጣዖቶች ይመለክ የነበረ ጣዖት ነበር ወይ? እዚህ ላይ ወተን የሚለው كل ما يعبد من دون الله ጣዖት የሚለው ይሄኛው ወተን አጠቃላይ ዛፉንም ድንጋዩንም ሊመለከት ይችላል። ዛፉንም ድንጋዩንም ሊመለከት ይችላል። ሶነም የሚባለው ግን በሰው ልጅ የተዘጋጀው ተጠርቦ ምን ብሎ የተዘጋጀው ምን ይባላል? ሶነም ይባላል። አንዳንዶች ያንንም ይሄንንም ሊተካ ስለሚችል ችግር የለውም ይላሉ። ብዙም አያሳስበን። هل كان فيها وثن من اوثان الجاهليه كجاهليه ጣዖቶች ውስጥ እዛ ቦታ ላይ የሚመለክ ጣዖት ነበር ወይ? يعبد ይመለክ ነበር? قالوا لا አልነበረም አሏቸው። قال فهل كان فيها عيد من اعيادهم اش كنسس ከጀህልያ ተወጅ በዓላት ውስጥ የሚከበር በዓል ነበር ከቦታው ላይ? ዒድ የሚለው ምን ሊገልጽ ይችላል? ቦታውን ሊገልጽ ይችላል፣ ክስተቱን ሊገልጽ ይችላል፣ ቀኑን ሊገልጽ ይችላል። ቀኑን ሊገልጽ ይችላል። ጁሙዓ ዒዳችን ነው። ዒድ አልፊጥር፣ ዒድ አልአድሃ ዒዳችን ነው። ዒድ ምን ሊገልጽ ይችላል? በዛ በበዓሉ ቀን የሚፈጸሙ ነገሮችንም ሊገልጽ ይችላል። በበዓሉ ቀን የሚፈጸሙ ሶላት አለ ለምሳሌ፣ ሌሎችም ተያያዥ ነገሮች ዒድ ተብለው ሊገለጹ ይችላል። ቦታውም ዒድ ሊባል ይችላል። እየዞረ የሚመጣ በተመሳሳይ ሳይክሊክ የሆነ ነገር ነው ማለት ነው። ምን የሚባለው ዒድ የሚባለው ክብረ በዓል የሚባለው ወይም ዓመት በዓል የሚባለው ዓመት እየጠበቀ የሚመጣ በሳምንት ሊሆን ይችላል፣ በወርም ሊሆን ይችላል። እየዞረ የሚመላለስ ነገር ምን ይባላል? ዒድ ይባላል። እና ከቦታው ላይ ዒድ ነበረ ወይ? ነቢ ሰለላሁ ዐለይሂ ወሰለም لا تجعل قبري عيدا اللهم لا تجعل قبري عيدا ቀብሬን ምን አታድርገው? መመላለሻ አታድርገው ሰዎች የሚመላለሱበት። እዛ ላይ ቀብሩ ምን ተብሎ ተገለጸ? እዚህ ላይ ዒድ ዒድ ሊባል የሚችልበት ሁኔታ። ስለዚህ ከቀኑ ከእለቱ ውጭም ያሉ ሐሳቦችን ታሳቢ ሊያደርግ ይችላል ማለት ነው። ምን የሚባለው ዒድ የሚለው ማለት ነው። ወደዚህ ስንመጣ فهل كان فيها عيد
باوسطوا بزات بوتا بزات بوتا عيد نبر وي من اعيادهم اي من اعياد الجاهليه الجاهليه سوج كجاهليه سوج بعلات وسط ذا بوتا لا يمكبر بعل نبر وي بلو نبي صلى الله عليه وسلم طيقوا جاهليه كما كان صلى الله عليه وسلم ملك بفيت ينبروا سرعتنا بوانا نفسي فلك نجرجت اتك على كاسلام الشريعه يوطا استفاسه باستمروت اكاهر بمولو من يبالال جاهليه يبالال معناتنا ከዛ ወደዚህም ቢመጣ ማለት ነው ጥቅል የሆነው ጠቅላይ የሆነው ጃሂልያ በነብይ ሰለላሁ ዐለይሂ ወሰለም መላክ አጥሟል ስለዚህ አንጻራዊ የሆነ ጃሂልያ ነው ያለው ማለት ነው ከዛ በኋላ አንጻራዊ የሆነው ከቦታ ቦታ ከሰውሰው ከዘመን ዘመን ሊጨመር ሊቀንስ ይችላል እንዳጠቃላይ ግን ዘመኑ የጃሂልያ ዘመን ነው ማለት አንችልም ከዛ በኋላ ለምን በነብይ ሰለላሁ ዐለይሂ ወሰለም መላክ ያ ነገር ተሽሯል ማለት ነው ዘመኑ የብርሃን ዘመን ሆኗል የጨለማ ዘመን አይደለም እሺ ከጃሂልያ ዒዶት ውስጥ እዛ የሚከበር ዒድ ነበር ወይ ብለው ጠየቁ قالوا لا አልነበረም ብለው መለሱ فقال رسول الله صلى الله عليه وسلم الله ملكتኛ قالوا اوفي بنذرك اوفي بنذرك ስለተን ሙላ ቃልህን ፈጽም ስለተን ሙላ فانه فذلمنه متملكተው ካላ ላለው ሰበብ ነች انه لا وفاء سلاليله نو يتيقو الذي نطبوش يتيقو يتيقو لمندنو لا وفاء سلاتم مفصم سلاتم ممولات سلاليله نو لنذرين في معصيه الله اللهم بممت اللهم بمونجد سلاتم مفصم سلاما يتشال نو الذي نطبوش يتيقو بليلا النغاغر اندي هاي نطفاتوچ بينورو قدمو الجاهليه طاوت كنوره بوتاو لاي وين بوتاو الجاهليه عيد يميكبربت بوتا كهونه من ايهون معناتنو አይፈቀድ ማረድህ የጠየቁት ምንድነው እነዚህ ከለሉማ ማረድ ትችላለህ ማለት ምንድነው ቢኖሩ ግን አይቻልም ነበር ነው ግልጽ ነው መልእክቱ እነዚህ ነገሮች ከኖሩ ቦታው ላይ መፈጸም ምንድነው ማለት ነው ማዕሲያ ነው ማለት ነው في معصيه الله في معصيه الله اللهን በማመጽ ስለት መፈጸም መሙላት የለም ማለት እነዚህ ነገሮች ይያሉ ስለትን ዘውታ ላይ መፈጸም አላህን ማመጽ ነው ማለት ነው ግልጽ ነው አሳቡ ولا በተጨማሪ في ما لا يملك ابن ادم የአደም ልጅ በማይችለው ነገርም ላይ እንደዚሁ ስለት መግባት የለም ቀደም እንዳልኳቸው የታመመና ታመመችና ተካለች እናቴን ካዳንከልኝ የከለን ግመላር ዳለኝ ብሎ ቢሳል በእጁ ነው በእጁ አይደለም አይደለ ስለዚህ ፊማላ ይምልኩ በማይቆጣጠረው በማይችለው የሰው ልጅ እጁ ባልገባ ነገር ስለት ሊሳል አይገባም ማለት አጥሞ በማይችለው ነገር ማለት እሱ እጁ ላይ በሌለ ነገር ይሄ ከተፈጸመልኝ እንደዚህ አደርጋለሁ ብሎ ከሱ አቅም ከሱ ቁጥጥር ውጪ ባለ ነገር ላይ ስለት መሳል አይቻልም ስለዚህ ሰለት ላይ ሁለት መስፈርቶች ተነሱ ማለት ነው ማይፈቀድባቸው አንደኛ አላህን የሚያምጽ ነገር ከኖረ በዛ በአመጽ ስለት የለም ወንጀል ሊፈጽም ስለት ቢሳል ይሄን ከፈጸምክልኝ ይሄን ካሳካህልኝ እንደዚህ አደርጋለሁ ብሎ የሆነ ወንጀል ተናገረ እንዴ አይነት ስለት መፈጸም ይቻላል አይቻልም ሁለተኛ ደግሞ ምንም እጁ ላይ በሌለ አቅሙ በማይችለው ነገር ይሄን ካረክልኝ እንደዚህ አረጋለሁኛል አሁንም እንደዚህ ማይነት ስለት አይኖርም ማለት ነው رواه ابو داود ابو داود ذكبوتال واسناده على شرطهما اسناده يحدث سلسله على شرطهما ببخارينا بمسلم شرط مسفرت مسرت نو معناته ياندو محدث يمياسقمطاچو مسفرتوچ نورتال ياندو بتام طبق ياندو دمو انطاره يبهونه ملكو لا لا ليل يشلال ياندو دمو بتام لا لا ليل يشلال بتام يدالو كهونو دكاما يهونو حديثوچ ليالفو يشلال سو يتبل በጣም የጠበቀ ከሆነ መስፈርታቸው صحيح የሆኑ ሐዲቶች ምን ሊሆኑ ይችላሉ እንደ ضعيف ሊታሰቡ ይችላሉ እና ضعيف ሊታሰቡ ይችላሉ ቡኻሪና ሙስሊም መስፈርታቸው ጠበቅ ያለ ነው ጠበቅ ማለት ደግሞ በእጥራዞቻቸው በሰይ እጥራዞቻቸው ላይ ያሉ ሐዲቶች ከሁሉም የበለጠ ጠንካራ እንዲሆኑ ሰበብ ሆኗል ማለት ነው ለዚህም ነው ከቁርአን ቀጥሎ ትክክለኛ የሚባለው ኪታብ ማን ነው ቡኻሪ በተናጠል ደረጃ ተመጣ ቡኻሪ ቀጥሎ ሙስሊም ወይም ደግሞ የሁለቱን አንድ ላይ ከወሰድን متفقون على البخاري እና ሙስሊም የተስማሙበት አንደኛ ይመጣል ቡኻሪ ብቻቸውን የዘገቡት ይከተላል ከዛ ደግሞ ሙስሊም የዘገቡት ይከተላል ማለት ነው መስፈርት የተወሰነ ሊላ ይችላል አንዱ ሙሐዲስ ጋር ያለው ከሌላው ጋር ካለ የተወሰነ ሊላ ይችላል ለምሳሌ አንዱ ሙሐዲስ ምን አይነት መስፈርት ሊያስቀምጡ ይችላሉ በአንድ ዘመን ላይ መገናኘታቸው በቂ ነው ሊሉ ይችላሉ ከሌ ከከሌ ዞን የዘገበው ብለው ሲያነሱ ለምሳሌ ፉላን አን ፉላን ብለው እከሌ ከከሌ ብለው ተናገሩ ሁለቶቹ ሰዎች በአንድ ዘመን ላይ ከኖሩ ሁለቶቹ አስተላላፊዎች በአንድ ዘመን ላይ ከኖሩ ከከሌ ይጀኖ ካለ በቂያችን ነው ምክንያቱም ሁለቶቹ መስፈርት የሚያሟሉ ከሆኑ ሁለቶቹም ዓድ ታማኞች ከሆኑ የህዝብ ብቃታቸው አስተማማኝ ከሆነ
እከሌን አግኝቶታል አላገኘውም የሚለው ነገር አያሳስበንም። እንደ መስፈርት ሌሎች መስፈርቶችን ካሟሉ በቂ ነው። ስለዚህ እንደዛ ይሄን እንቆጥራለን ብለ ያስቀምጣሉ። ሙስሊም ለምሳሌ በዚህ መሰረት ይሄዳሉ። ቡኻሪ ደግሞ መገናኘታቸውን እንደ መስፈርት ያስቀምጣሉ። መገናኘታቸው በተጨባጭ መታወቅ አለበት። አንዱ የኖረው ምስራቅ ሌላ የኖረው ምዕራብ ነው ተባለ። ለምሳሌ እከሌ ያገር ረግጧል አረገጠም ለምሳሌ ነው ያነሳው። ታዲያ በየት አግኝቶት ነው? ምናልባት ያንኛው ሄዶ ሊሆን ይችላል ወይ በሆነ ምክንያት እርግጠኛ ካልሆን አናሳልፍም ብለው ያስቀራሉ። ሌሎች ደግሞ የለም ሌሎች መስፈርቶችን አሟልተዋል፣ ታማኝ ናቸው፣ ፍትሃዊ ናቸው፣ የመሸምደድ ብቃታቸው አስተማማኝ ነው። እነዚህ መስፈርቶች ከተሟሉ መገናኘታቸውን እርግጠኛ አልሆንም ብለን እንዴት ነው ሐዲስ የምንጥለው ብለው ያስቀምጣሉ። ብቻ ማለት የፈለኩት ሙሐዲሶች የሚያስቀምጧቸው መስፈርቶች ይኖራሉ። እነዛ መስፈርቶች ታሳቢ እያደረጉ ሐዲሶችን ሰሂህ ወይም ደዒፍ ይላሉ ማለት ነው። እዚህ ላይ የቡኻሪና የሙስሊም የራሳቸው መስፈርቶች አሉ። የነሱ መስፈርት የሚያሟላ ነው ማለት ነው። መስፈርታቸውን የሚያሟላ ሆኖ ግን በእነሱ ያልተዘገቡ ሐዲሶች ብዙ አሉ። መስፈርታቸውን የሚያሟሉ ሆኖ ግን በእነሱ ያልተዘገቡ። ስለዚህ ቡኻሪና ሙስሊም ስላልዘገቡት ብቻ ደዒፍ አይሆንም ሐዲሱ። فيه مسائل الاولى تفسير قولك لا تقوم فيه ابدا، الثانيه ان المعصيه قد تؤثر في الارض وكذلك الطاعه، الثالثه رد المساله المشكله الى المساله البينه ليزول الاشكال، الرابعه استفصال المفتي اذا احتاج الى ذلك، الخامسه ان تخصيص البقعه بالنذر لا باس به إذا خلا من الموانع، السادسة المنع منه إذا كان فيه وثن من أوثان الجاهلية ولو بعد زواله، السابعة المنع منه إذا كان فيه عيد من أعيادهم ولو بعد زواله، الثامنة أنه لا يجوز الوفاء بما نذر في تلك البقعة لأنه نذر معصية، التاسعة الحذر من مشابهة المشركين في أعيادهم ولو لم يقصد، العاشرة لا نذر في معصية، الحادية عشرة لا نذر لابن آدم فيما لا يملك. فيه مسائل بذيه بابوس يالو أنقار نتبوج. الأولى يمجمرة تفسير قوله لا تقوم فيه أبدا، تفسير قوله لا تقوم فيه أبدا، لا تقوم فيه أبدا يملو تفسير الفال زي لاي መስአሉ ላይ ያልተነሳ አንድ ነጥብ አለ። ቤተክርስቲያን ላይ ቤተክርስቲያን ውስጥ ገብቶ መስገድ ይቻላል አይቻልም? ሌሎች ስዕላ ስዕሉ ወይም የሆነ ነገር ከልካይ ካልኖረ በቀር መስገድ ይቻላል። ከሰሃቦችም ተገይቷል ገብተው የሰገዱበት። ከዚህ ማስረጃ ጋር እንዴት ነው የሚሄደው ከተባለ መመሳሰል የሚፈጥር ከሆነ ነው። ምን አይነት መመሳሰል? የነዚህ የነሳራዎቹ አምልኮትና ሙስሊሙ ገብቶ የሚሰግደው ሶላት አይመሳሰልም፣ ጥርጣሬም አይፈጥርም የሚመለከተው አካል ዘንድ። እዚህም ላይ አንድ በጃሂልያ የሚመለክበት ቦታ ነበረ። እነዚህ በዋና ላይ የሄዱ እርድ የሚያርዱ ከሆነ ሌላኛውም ሰው ሄዶ እዛ እርድ ቢያርድ ሰዎች ዘንድ ምን ሊፈጥር ይችላል? ያ የድሮ አምልኮት ቀጥሎ ነው ሊሆን ይችላል። ያንን የሚያስብ ሰው በይዛ ሊፈጥር ይችላል። ሌላ ዒባዳ ቢፈጽምስ ሶላት ቢሰግድ እዛ ቦታ ላይ ይከለከላል ማለት አይደለም። የመስጂድ ቢራርን እንመልከት። የተከለከለው ምንድን ነው? ሶላቱ እዛ ቦታ ላይ ሲሰገድ እነዛ ለተንኮል ገብተው ነው እንደዛ ሶላት አስመሰለው እንትን የሚሉት። ተመሳሳይ ነገሮች ናቸው፣ ተመሳሳይ ዒባዳዎች ናቸው የተከለከሉት ይላሉ። ምክንያቱም ያንን የጥፋት ነገር የቀጠለ ሊያስመስል ይችላል። ግልጽ ነው። ጥፋቱ መጀመሪያ የተጀመረው ነገር አለ፣ እርድ ሊሆን ይችላል፣ ስለት ሊሆን ይችላል፣ እዛ ቦታ ላይ እየፈጸመው ያለት ነገር። ሌላኛውም ተመሳሳይ ውጫዊ ነገሩ ተመሳሳይ የሆነ ማለት ነው። ውጫዊ ነገሩ ተመሳሳይ የሆነ ነገር እዛ ሄዶ ሲፈጽም ሲታይ ሌሎች አላዋቂዎች ዘንድ ወይም ደግሞ የሰውየውን ሁኔታ ሀቂቃ የማያውቁ ሰዎች ዘንድ ምን ሊፈጥር ይችላል? ብዥታ ሊፈጥር ይችላል። እሺ፣ አሳኒያ ሁለተኛ እነ ለማዕሲያ ቀጥቶ አትሩ ፊል አርድ ወንጀል ኃጢአት ምድር ላይ ተጽዕኖ እንደምታሳድር ማለት ሑክሙን በተመለከተ ማለት ነው። ወከዛሊከ ጣዓ ልክ እንደዚሁ ትእዛዝ የሚፈጸሙ ትእዛዞችን ምድር ላይ የሚያሳድሩት ነገር አለ። ለዚህም ነው ከመስጂድና ከገበያ የትኛው ነው የሚበልጠው? ምንም ጥያቄ የለውም የሚበልጠው። ከመስጂዶችም ደግሞ ቀድሞ የተገነባው የበለጠ ጀማዓ ያለው ደግሞ የበለጠ ቦታ ይሰጠዋል ማለት ነው። አሳሊታ ሶስተኛ ረዱል መስአላ አልሙሽኪላ ከባድ የሆኑ መስአላዎችን ወይም ደግሞ የተቋጠረ ነገር ከበድ ያለ ነገር ያላቸው መስአላዎችን ርዕሰ ጉዳዮችን መመለስ ኢለል መስአለቲል በይና ግልጽ ወደ ሆኑ መስአላዎች የሆነ ያልተፈታ ቋጠር ያለ ነገር ኖረው ግልጽ ያልሆነ ነገር ቢኖረው አንድ መስአላ ወደ ግልጹ እናመጣዋለን። እንደዛ ማድረግ የት ነው እዚህ ላይ የምንረዳው? ከምኑ ላይ ነው የምንወስደው? ነቢ ሰለላሁ ዐለይሂ ወሰለም ሲጠየቁ አንድ ሰው በዋና ላይ ስለ ትሪሳል ሊያርድ ተስሏል ተብሎ ነው የተነሳላቸው። ደፍን ያለ ነው ቦታው ምን አይነት ነው ቀድሞ ምን ነበረበት ባይጠይቁ ግልጽ አይደለም። ግልጽ ወደ ሆነ ነገር መለሱትና እነዚህ ነገሮች ከኖሩ ግን የሚል መልእክት እንድንረዳ አረገን ማለት ነው። ስለዚህ
ወንጀል ባለበት ወይም ደግሞ የሰው ልጅ እጁ ባልገባ ነገር ስለት መሳላ አይቻልም ስንል ይሄ ግልጽ መሳላ ነው። ያንኛውን ወደዚህ አምጥተን ስንፈታ ሌሎችን ጉዳዮች ላይ ከበድ ያሉ ራስ ጉዳዮችን ግልጽ ወደ ሆነው በማምጣት ለነረዳ ግልጽ ለናደርግ ይገባል ማለት ነው። ሊየዙ ለኢስካሉ እንቆቅልሹ ወይም ደግሞ አስቸጋሪ ነገር ይፈታ ዘንድ ማለት ነው። አራቢያቱ አራተኛ استفسار المفتي اذا احتاج الى ذلك فتوى سجئ هنا اكل مفتي هنا اكل استفسار قلت اندي هنا لس ما تيك اندى اللبت اذا احتاج اتفلاقي كهنا الى ذلك ورزا نقر اتفلاقي كهنا اتفلاقي هنا كتاقنية ويكتاياكي هنا ويترأس بجاوية نسا ما برارات اتفلاقي لي وانجلا يبال نتياكي انفتا مرق من دنيا يفلقه تبلو زرزر نقرن ካወቀን በኋላ በሱ ላይ ተንተርሰን መመለስ ይገባል ማለት ነው። ሙፍቲ አስፈላጊ ሆኖ ከተገኘ እንደዛ ያደርጋል። አስፈላጊ ካልሆነ ደግሞ ምን ያደርጋል? ጥቅል አድርጎ ይናገራል። አንዳንዴ እንደውም ደሊል ሁሉ ላይ ይናገሩ ይችላል። እስኪ ኑሩን አለደርፍና እንከታተል። ምን ያክል ደሊል አለው? ብዙ ደሊል የለው መልስ እናገኛለን። ይሄ ምን የሚያደርጉት ምንድነው? አብዛኛው ታዳሚ ምን አይነት ነው? ይቻላል ወይ ማይቻል ምን የሚጠብቅ ነው? አብዛኛው ተራ መሃይም ነው የሚያዳምጠው እንጂ አቅቷቸው አይደለም። አብዛኛው ሰው መፈቀድ አለመፈቀዱ መቻል አለመቻሉን ብቻ ነው ማወቅ የሚፈልገው። አይቻልም ይበቃል። አንዳንድ ዓሊሞች ምን ያደርጋሉ? የሆነ ሰው መጥቶ እንደዚህ ነገር ይቻላል አይቻልም? አይቻልም። ደሊሉ በነገርህ ይገባል ብለው ቆጣ ብለው ይመልሱታል። ረጅም ከሆነ ደሊሉ ወይም ደግሞ በስቲም ባጥ የሚወሰድ ከሆነ ቢደረደሩ ለት ላይ ያረዳ ይችላል ሰውዬው። አጭር አድርገው ይፈቀዳል ወይም አይፈቀድም ብለው ሊያቆሙ ይችላሉ። الخامسة አምስተኛ أن تخصيص البقعة بالنذر لا بأس به بوتان በስለት መገደል እዚህ ቦታ ላይ ነው ስለት የምትሳለው ማርተው ይሄ ጉዳይ ከተፈጸመልኝ ከሌ ቦታ ሄጀ ስለት ፈጽማለሁ ብሎ ቦታም ቢገድብ ችግር የለበትም። እንዴት ይሄን ቦታ ላይ ይሄ ቢዳ ነው አንደለም ስለት ነው የተናገረው። ቆሚን ኢባዳ የሚፈጽምበት ቦታ ላይ አይደለም አይደለም እየተናገረ ያለው። ይሄ ጉዳይ ከተሳካልኝ እዚህ ቦታ ላይ ሄጀ እንደዚህ አድርጋለሁ አለ። ከዛች ለጣላ ከስተት ጋር ብቻ የሚገናኝ ነገር ነው። በእንዲህ አይነት ጊዜ ቦታ ለይቶ መናገር በስለቱ ችግር አይኖረውም። إذا خلا من الموانع كليلوش كالكاي نغروج كتقدانا كراقه ማለት ነው። الثالثه ስድስተኛ المنع منه اذا كان فيه وثن كذا ቦታው ግን እንደሚከለከል መቼ በቦታው ላይ ጣውት ከኖረ من اوثان الجاهليه كجاهليه ጣውቶች ولو بعد زواله ከተወገደ በኋላ እንኳን ቢሆን ነበር ወይ ነው ታረድ ነብይ ሰለላሁ ዐለይሂ ወሰለም ነበር ወይ ነው አሁን አለ ወይ አይደለም የጠየቁት هل كان ነበረን ብለው ነው የጠየቁት። ስለዚህ ነገሩ ካለፈም በኋላ ቢሆን ቦታው ላይ እንዲህ አይነት ጥፋት ከነበረበት ቀድሞ ቦታው ላይ ስለት መፈጸም እንደማይቻል። አሰቢዓ ሰባተኛ ከዚሁ ጋር ተያይዞ المنع منه አሁንም ከዛ ቦታ ላይ በሆነ ቦታ ላይ ስለት መፈጸም እንደማይቻል اذا كان فيه عيد من اعيادهم ከነሱ ክብረ በዓላት ውስጥ የሚከበር በዓል ከኖረ ولو بعد زواله ከጠፋ በኋላም ቢሆን አክብሮቱ ክብረ በዓሉ ከተወገደ ከቀረ በኋላ ቢኖር ቢሆን ማለት ነው። አሳሚና ስምንተኛ انه لا يجوز الوفاء ስለትን መሙላት መፈጸም አይቻልም بما نذر في تلك البقعه በዚች ቦታ ላይ በተሳለው ነገር መፈጸም አይቻልም አሁን ከላይ ከተጠቀሱት ቦታዎች ማለት ነው። لانه ምክንያቱ የፈለጉት ይችላል تعليل سببን ምክንያቱም ነው نذر معصيه የወንጀል ስለት ሊሆን ነው እንደዛ ከሆነ የተከለከሉ ነገሮች ከኖሩ በዛ ቦታ ላይ መፈጸሙ አመጽ ነው የሚሆነው ወንጀል ነው የሚሆነው። ስለዚህ በወንጀል ደግሞ ስለትን መሙላት አይፈቀድም። ከመነሻው መሰለ አይቻልም በሆነ ምክንያት ስለቱን ከፈጸመው ደግሞ ከገባ መፈጸም አይቻልም ስለቱን። አስተጥዑ ዘጠነኛ الحذر من مشابهة المشركين አጋሪዎች ጋር ከመመሳሰል መጠንቀቅ እንደሚያስፈልግ እዛ ቦታ ላይ የድሮዎቹ ለጣውታቸው ነው የሚያርዱት ይሄኛው ለማን ነው የሚያርደው? ስለት የተሳለው አካል ለአላህ። ግን እነዚህ ነገሮች ቢኖሩ ይከለከል ነበር። ምክንያቱ ምንድነው ከተባለ ከነዚያ ጋር መመሳሰል እንዳይኖር ከአጥፊዎች ጋር ከሃዲዎች ጋር ከጣውታውያን ጋር መመሳሰል ሌላው ቀርቶ በራሳችን በሌሎች እንቅስቃሴዎቻችንም ከጋጥ ወጦች ጋር መመሳሰል አያስፈልገን። ሙስሊም እንኳን ቢሆን ከድርጊዎች ጋር መመሳሰል አያስፈልገን። በተቻለን ከዑለማ ጋር መመሳሰል አለባበሳችን፣ አካሄዳችን፣ አነጋገራችን፣ ሀያአችን አጠቃላይ ዑለማዎችን ቢመስል ጥሩ ነው። የዑለማዎችን ቢመስል በተቻለ የዑለማዎችን ቢመስል። እሺ ስንተኛ ላይ ነን? አስረኛ እሺ الحذر من مشابهة المشركين في أعيادهم ببعالاتهم
ولو لم يقصده ايشي وسايله تبلش باسبه انكم ممثال باسبه انكم ليمثال يجب ممثال معناته لميملكت اكل انذا مثل متيت نو انجي كلبه ممثال ما سبب عندنا ممثال كسبب كبر نو ميونه يبلط በጣም አደገኛ ነው የሚሆነው በውስጡ ከሃዲዎችን መመታተልን አስቦት ከሆነ የሚገባበት ያን ነገር የበለጠ አስፈሪ ነገር ነው ነብይ ተአላህ ስለምን ተሸበህ በቀውሜ فهو منهم በተውስ የተመሳሰለ ከነሱ ነው ይሄ ሐዲስ እስከ ኩፍር ሊደርስ ይችላል ማለት ጥንቃቄ ያስፈልጋል በዚህ ነጥብ ላይ ሰፋ ያለ መልእክት ከፈለግን የኢብኑ ተይሚያ ረሂመሁላህ اقتداء صراط المستقيم የሚለውን ኪታብ بنያል ጥሩ ነው ሊኖረንም ይገባል ጥሩ ነው ስለዚህ በጣም ወሳኝና በሰፊ ተዳሰሰን እንደዚህ ኪታብ በሰፊ ተዳሰሰበት የለም ወይ ደግሞ ያንዳንዱ ከዛ በኋላ ይመጣ ይሄን ኪታብ ያላጣቀሰ አንገኝም ስለዚህ ኪታቡ ለነዚህ ይገባል አጭሩ የተፈለገው አጋሪዎችን በበዓላቸው ወይ በሌሎችም ሁኔታቸው ለነመሳሰል አይገባም በአሁኑ ሰዓት ሙስሊሞች በጣውታውያን በበዓላቸው ምክንያት በበዓላቸው የሚመሳሰሉባቸው ብዙ ነገሮች አሉ ለምሳሌ መውሊድ መውሰድ እንችላለን ቀጥታ ከገና ጋር የሚመሳሰል ነገር ነው ወን ደሙ በአሉ ላይ ራሱ የራሳችን በአል ላይ የነዛን የሆኑ መገለጫዎችን እናስገባበት ከሆነ ይማደጋ የነዛን የሆኑ መገለጫዎችን እናመጣ ይገባ እሺ العاشرة አስረኛ لا نذر في معصية በወንጀል ስለት እንደሌለ ስለት መሙላት እንደሌለ ማለት لا نذر اي لا وفاء መሙላት የለም በወንጀል ላይ ለተገባ ስለት በወንጀል ላይ ወንጀልን ለመፈጸም ለተገባ ስለት ما فصم ايتشال مكنياتهم وين جاب فصم ميونه كتابه هنا مالكم ال11 اسرا عندنيا لا نذر لابن ادم لا ادم لج لا تولج سلت يلم فيما لا يملكه اجو بالغبا نجا اجو لاي بليله نجا اسو نبرته بالا درجهو نجا سلتن مثال اي فقد قوم نجرو سنملل عبرن يقطعو راس لاي ما عبرو ميتاجينو لتلايو لمشايخوچ ليون يشلال ለጅኖች ሊሆን ይችላል ለሌሎች ነገሮች ስለት የሚሰሩ ሰዎች የፈጸሙ ያሉት ነገር ጥፋት ነውና ጥንቃቄ ይፈልጋል ማስተማር ያስፈልጋል ማለት ነው እዚህ ላይ ነጥቦቹ ላይ ያልተካተተ አንድ ነጥብ አለ አንቀጹን ሙሉን ስላላሰፈሩት ሊሆን ይችላል የተወሰታቸው والله اعلم والله يحب المطهرين ከዚህ ምን እንወስዳለን ለአላህ سبحانه وتعالى የመحبه ሲፋ እንዳለው የመውደድ ሲፋ እንዳለው خلافا للعشعريه للاشعريه اشاعره الله سبحانه وتعالى يودال مالك كفطور ጋር ማመሳሰል ስለሚሰጥ አይቻልም በሚሉት መውደድ መቆጣት መጥላት የመሳሰሉትን እነሱ በሌላ ነው የሚተረጉሙአቸው በሌላ ነው የሚተረጉሙአቸው በርካታ የአላህ سبحانه وتعالى መታወቂያዎችን መገለጫዎችን እየተመዘዙ تحريف የሚያደርጉበት ሁኔታ አለ ለዚያም ነው እንደዋዛ አይደለም علماءዎች ይሄ ለአላህ سبحانه وتعالى እንደሄነ ሲፋ እንዳለው ያመለክተናል ይያሉ የሚያነሱት ሚጣረሩ ሰዎች ስላሉ ነው ዋሴት ያንተነቀራ አንዳንዴ አሁን ይሄ ለማን ተሰብሮ ነው የሚል አምራች ላይ ይመጣ ይችላል ጥፋቱ ቀድሞ አምራች ላይ ካልመጣ ኢንላላህ ሰሚዑን በሲራ አላህ ሰሚ ነው ተመልካች ነው የሚል ያስቀምጣል ምንድነው ከዚህ የተፈለገው ግርታ ሊፈጥርበት ይችላል ሰው ደግሮ ባይናገሩ አላህ ይሰማናው ምንድነው ይሄን የፈለጉት ይሄን አሁን kitab ላይ እንዲህ ለቃሉ ሰብስበው አስቀምጣው እዛ ቦታ ላይ ምንድነው የፈለጉት ይሄንን የሚያስተባብል አካል ስላለ ነው አላህ ይሰማል አላህ ይመለከታል አላህ ያውቃል እነዚህ ነገሮች እንደርቀታቸው ደረጃቸው ቢለያይም የሚያስተባብሉ አካላት መልእክቱን የሚጠመዝዙ አካላት ስለኖሩ ነው እነዚህን የሚያስቀምጡት እዚህም ላይ መحبን በተመለከተ ለአላህ Subhanahu Wa Ta'ala እንደዚሁ የሚያስተባብሉ ሰዎች አሉ ለምሳሌ ويبقى وجه ربك ذو الجلال والإكرام እዚህ ላይ ኖሩ አይደለም ማነሳው ከዚህ ላይ ምን ወስዳችሁ ከምን ወስዳችሁ ቁም ነገሮች ውስጥ አንዱ ለአላህ ወጅህ እንዳለው ነው የሚል እንነሳል ለወጅህ الله ለአላህ ፊት እንዳለው እንረዳለን ምንድን ነው የተፈለገው ሊችላል ንጹህ እንት ላይ ያለ ሰው እንዲህ አይነ ግርግር ያለ ሰማ አካል አይፈረድበትም አያውቅም ያንን ችግርና ነገር ግን ይሄን የሚያስተባብሉ ሰዎች አሉ የተፈለገው እንደዚህ ነው ልክ አላህ Subhanahu Wa Ta'ala የለሊቱ ሲሶ ሲቀር ወደ ቅርቢቷ ሰማይ ይወርዳል የሚለው የሚወርደው መልአኩ ጅብሪል ነው አይ መልአክት ነው አይ ጸጋው ነው እያሉ ነው የሚጠመዘዙት ሐዲሱ ሙታዋትር ከመሆኑ ጋር ማለት ነው እጅግ በርካታ በሆነ ዘገባ ከመምጣቱ ጋር የሚያስተባብሉ ሰዎች በመኖራቸው ዑለማዎች ጠንከር አድርገው ይዘረዝራሉ እዚህ ቦታ ላይ ሲደርሱ ለምን ግልጽ ይሆን አሁንም ማለት የሚያስተባብሉ ሰዎች አሻራዎች ትልቁ መታወቂያቸው አንዱ ይሄ ነው እነዚህን መልእክቶች ማስተባበል ነውና እሺ ጥያቄው ያለው ምንድነው وانا اول المسلمين قال ان صلاتي ونسكي ميلوا بالله فانا السنه ላይ አያው መጨረሻ ላይ وانا اول المسلمين ይላል ለነብይ ሰለላሁ ዐለይሂ ወሰለም ሲሆን ያሳለፍነው መልእክት አለ
እኛ ዱዓው ለኢስቲፍታህ የመክፈቻ ዱዓ ላይ ይሄንን ዱዓ ምን ልበታለህ ካሉ የመክፈቻ ዱዓዎች ውስጥ አንዱ ይሄ ነው። መዝጊያው ላይ ወአና ወል ሙስሊሚን ይላል። ምንድነው መልእክቱ? እኛ ሙስሊሞች የመጀመሪያ ነን ወይ ቀዳሚ ነን ወይ የሚል ጥያቄ ይነሳል። ሼኹ አልባኒ ረሂመሁላህ ሲፈቱ ሰላት ነብይ የሚለው ኪታባቸው ላይ ይሄንን ነጥብ ያነሳሉ። የተፈለገው ታዛዥነታችንን መግለጽ ነው። ሙሉ ታዛዥ ነኝ ቀዳሚ ታዛዥ ነኝ ለማለት እንጂ ከሰዎች ቀድማለሁ ማለት አይደለም የተፈለገው። የተፈለገው ይሄንማ ፈጽማለሁ ተዛዙን ከተሽከራሪ የሚሰራለሁ ለማለት ነው የተፈለገው እንጂ በቁጥር የሆነ አውል የመጀመሪያ ሆነን ከዛ ሌላው ከኋላ ይከተላል የሚል መልእክት ለማስተላለፍ አይደለም የተፈለገው። እንዲህ አይነት መልእክት ያላችሁ ብዙ መልእክቶች ብዙ ንሱሶች ስላሉ በዛ መልኩ ለመታሰብ ያለበት ይላል። ወላሁ አዕለም። ለዚያ መስጂድ ስለቶች ይፈጸማሉ፣ ሌሎች አካላት ሁሉ ስለት ይፈጸማሉ። ስለት የሚገባው ለፍጡር ነው። እዛው ሰለብ ያጋጥመን መስገድ ይችላል ነው ነው ጥያቄው። መስጂድ የተገነባው ለምንድን ነው? አላህን ለመፍራት ለተቅዋ ለዛ ከሆነ እንሰግድ እንችላለን። ግን ብዙ ጥያቄዎች ናቸው የሚነሱት እንዲህ አይነት ቦታ ላይ። አስለን ኢማሞቹ ምን አይነት ሰዎች ናቸው? እዛ ቦታ ላይ ግልጽ የሆነ ከባባድ ሽርኮች እየተፈጸሙ ከሆነ በኢማሞቹ የሚሰሩ ከሆነ መከተላችን ራሱ ጥያቄ ውስጥ ይገባል። በርካታ ዑለማዎች አይቻልም ነው የሚሉት እንዲህ አይነት ቦታዎች ላይ ተከተለን መስገዳችን ራሱ። አንዳንድ ዓሊሞች ሰውየውን እስካላከፈር ነው ድረስ መከተል ይቻላል ቢሉም በርካቶች ብዙሃኑ አይቻልም ብለው ነው የሚከለክሉት። እና መስጂዱም አንዳንዶች ደግሞ ውስጣቸውም ቀብር አላቸው ምናልባት ካስተዋል እዛ መስጂድ መስገድ አንችልም አይፈቀድም። ውስጥ ላይ ቀብር ካለ ቀድሞ ያለው ነገር መፍረስ አለበት፣ ነው ዘግይቶ ያለው ነገር መፍረስ አለበት። ቀድሞ ቀብር ከሆነ ያለው መስጂድ መፍረስ አለበት። ቀድሞ መስጂድ ከሆነ ያለው ቀብር መሆን አለበት መፍረስ አለበት መውጣት አለበት ከዚህ። ስለዚህ እንደዛም ከኖረ መስገድ አንችልም። የተሰራውም እንደዚሁ ለሽርክ ተግባር ከሆነ አንችልም። ግን ሰዎቹ የሆነ ክፍተት ሊኖርባቸው ይችላል። ታድሞ የተዘጋጀው ግን ለሰላት ነው፣ አላህን ለመፍራት ነው፣ ለዒባዳ ነው። ከዚያ ያለፈ ሸርጥ አለመው አይደለም የሚሰሩት። ሌሎች መስፈርቶች ከተሟሉ እንሰግዳለን። እንደዚህ አይነት ቦታ ላይ የሆኑ ሰዎች ጥፋት ስለሰሩ መካም ላይ ሲፈጸም ነበር አይደለ? ሌሎችም ቦታዎች ላይ ሊፈጸም ይችላል። ያ አሁን ደህና ናቸው የምንላቸው መስጂዶች በሆነ ሰዓት ላይ የተለያየ ጥፋት የሚፈጸምባቸው ሁኔታ ነበር። አሁንም የሚፈጽሙ ሰዎች ሊኖሩ ይችላሉ። ስለዚህ እነሱን ታሳቢ አድርገን አላህን ለመገዛት ታስቦ በተሰራ መስጂድ ላይ እንሰግድም አንልም። ወላሁ አዕለም። እኔ ግን አሁን ስለ አብሬት አይደለም እያወራ ያለሁት አይደለ? ተግባብተናል። በዋናነት ማለት የፈለኩት የሚያሰግደው አካል ትልቁን ሽርክ የሚፈጽም ከሆነ ተከትለን መስገድ የለብንም፣ እዛም ሆነ ሌላም ቦታ ትልልቁን ከባባድ የሆነውን ሽርክ እናከፍራለን ማለት አይደለም። ለማክፈር ራሱን የቻሉ መስፈርቶች አሉ። እነዚያ መስፈርቶች ተሟልተዋል ወይም ደግሞ ከልካይ ነገሮች አሉ የለውም የሚሉትን ነገሮች ታሳቢ እናደርጋለን። አንዳንዴ አዋቂ የመሰለን አካል በርካታ ብዥታ ኖሮበት ብንወያየው በቀላሉ የሚመለስ ሊሆን ይችላል፣ ወይም ደግሞ ብንወያዩም የማይመለስ ሊሆን ይችላል። ዞሮ ዞሮ የተፈለገው ምንድን ነው? ሽሩጥና መዋኒዕ ታሳቢ ሳይደረግ አንድ ሰው ወደ ማክፈር አንገባም። አላከፈርንም ማለት ግን ዝም ብለን እንከተላለን ማለት አይደለም። ከባባድ ከኢስላም የሚያስወጣው ሽርክ አልአክበር የሚፈጽም ከሆነ ኢማሙ ተከተለ መስገድ የለብንም። ይሄ በርካታ ዑለማ አቋም ነው። አይ ካላከፈርኩት እኔ እከተላለሁ ሊል ይችላል አንድ ሰው። ከዚህ ጋር ብዙ አተከራን እንፈጥርም እንደው ሚዛን የሚደፋውን ከመውሰድ አንጻር እያወራ ያለው እና እዚህ አንድ ቦታ ላይ ስንሄድ ኢማሙ እንዲህ አይነት ችግር ነበረበት፣ ያ ኢማም ተቀየረ ሌላ ጊዜ፣ ወይም ደግሞ አንድ መስጂድ ላይ ምክትል ኢማም ይኖራል፣ ሰውየው ሲወጣ ሌላ ምክትሉ ይገባል፣ ተከትለን እንሰግዳለን። ከመስጂዱ አይደለም ጉዳያችን፣ ከሰውየው ነው እዚህ ቦታ ላይ ማለት ነው። ግልጽ ነው አይደለ? አላሁ አዕለም። ሰላም አለይኩም ወረህመቱላህ።